አይሰማኝ እንዴ ነበር? አሁን በቀጥታ ወዴት ነው የምንሄደው? ሁለተኛው ዙር ላይ ሁለቱም ከዳንሰኞቻቸው ጋር መተው እዚህ ጋር ፈታ ያረጉናል። ያሁኑን ቻሌንጅ ደግሞ እንዳረሱ ግዴታ መደነስ አለባቸው። ስለዚህ ተዘጋጅቷል። ማንን ነው መንጋብዘው ማለት ነው? ልጅ ሚካኤል እዚው ተሆነልኛል። ኢትዮጵያዊነት የባህል ቡድን እጅግ በጣም እናመሰግናለን። እሺ I'm gonna make it.
እንዴት ነበር? አሪፍ ነው። እነሱ በስናፍ ኮፍያ እኔ በኬሻ አስነካ ነው። ታሳውዱ? እሺ። ሃናን ከኢትዮ ሲኒያ ጋር እንዴት ነበሩ? እስቲ ለልጅ ሚካኤል አንዴ። ሃናን ቀይ ዳኝነቱ ገና ነው። አኒ ያበ እንዴት ነበር? ጥሩ ነው። ነን ነው ወንድም እህት አላገርሽ ያ ናይስ። እኔ ግን ቅሬታ አለኝ። የሷ ግሩፖች እኮ ጮሆ የኔ እኮ ውስጥ ናቸው። ለምን አይመጡም? ቢመጡም ባይመጡም። አሪፍ ነው። በጣም ጎበዞች ናቸው። በጣም አድንቄያቸዋለሁ። እኔም ከነሱ እኩል አብሬ ልጩላችሁ ድጋፌ ሰጥቻለሁ። ሁለተኛው ዙር ውድድራችን ይህን ይመስል ነበር።